ሰላም ውድ ጓደኞቼ እንዴት ናችሁ? ዮናስ ነኝ ከጆኒ መልቲፕል ሶሉሽንስ። የሆነ ትላንትና እና ዛሬ ባረጋችሁልኝ ነገር በጣም ተደስቻለሁ። ሁሌም ሰላማችሁ ይብዛልኝ፣ ከክፉ ነገር ሁሉ ይጠብቃችሁ እና በጣም ነው የማመሰግነው። ሼር ላረጋችሁልኝ፣ ለጓደኞቻችሁ ለነገራችሁልኝ በጣም ነው የማመሰግን። ሰብስክራይብ ላደረጋችሁኝ ልጆች በሙሉ እና ዛሬ ምን መሰላችሁ በጣም አንገብጋቢ ጉዳይ ስለሆነብኝ ነው ቀድሜ ከሌሎች ጥያቄዎች ቀድሜ የሰሩት። ይሄ ምን መሰላችሁ የሆነ አፕሊኬሽን ኢንስቶል ልናደርግ ስንል እዚህ የናንተ ሀገር ላይ አይሰራም ይለናል። እናንተ ሀገር ላይ ይሄ አፕሊኬሽን አይሰራም ይላል። ይሄን ችግር የሚፈታ የሚገርም እንትን ነው፣ ትልቅ ችግር ነው ብዬ ስላሰብኩ ነው። እንዴት እንደሆነ በቀጣይ አሁን አሳያችኋለሁ። በደንብ ተከታተሉ። ምናልባት ለመጀመሪያ ጊዜያችሁ የመጣችሁ ከሆነ ሰብስክራይብ አድርጉኝ ለሌሎች አዳዲስ ቪዲዮዎች። እሺ እንጀምር፣ ወደ ዛሬው እንሄድ። እሺ እንሂድ ወደ አፕሊኬሽኑ ያው ጉግል ሰርች ስናደርገው ፕሌይ ስቶር ጋር አናገኘውም፣ ለዛ ነው። ስለዚህ የዳውንሎድ ሊንኩን ልክ ስንጫነው እንደዚህ ብሎ ይመጣልናል። አዩት። ከዛ እዚህ ጋር ልክ ጉግል ፕሌይ ውስጥ ስንሄድ ዩቲዩብ ጎ የሚለው አፕሊኬሽን ነው። እንደዚህ ይሄድና ምን ይለናል? ይሄው this item is not available in your country ይላል። እዚህ ይሄ አፕሊኬሽን እናንተ ሀገር ላይ አይሰራም ይላል። ችግር የለውም፣ ቀጥለን እንመለሳለን ወደ እንትን። ማንኛውም ብሮዘር የፈለጋችሁትን ብሮዘር መምረጥ ትችላላችሁ። ኢንተርኔት እሱ ጋር እንገባና እዚህ ጋር የአፕሊኬሽኑ ስም ምንድነው? ዩቲዩብ ጎ ዩቲዩብ ስፔስ አድርገን ጎ ኤፒኬ ብለን እንጽፋለን። ኤፒኬ ዳውንሎድ ብለን ስንጽፍ ልክ እንደዚህ ይመጣል፣ በማንኛውም ብራውዘር ማለት ነው። ከዛ እንትኖችን ያመጡልናል ዳውንሎድ ማድረግብን። የመጀመሪያው ከጉግል ፕሌይ ነው። ጉግል ፕሌይ ላይ ኤምፒ ብሎናል። አፕኬ ሚረር ላይም እንደዚሁ ይሰራልናል። ግን እዚህ ጋር መሄድ ያለብን አፕ ቱ ዳውን የሚላል ማንኛውንም ላይ ይሰራላችኋል፣ ብቻ ጉግል ፕሌይ ይሁን። ከዛ እዚህ ጋር አያችሁት አሁን ኢንስቶል የሚላል፣ ዳውንሎድ የሚለውን እንነካዋለን። አሁን እዚህ ጋር ኢንተርኔት አክሰስ ያስፈልጋል ይላል። እዚህ ጋር ያሁኑ ያለፈው ጋር ኢንተርኔት አክሰሱን ኦን እናደርግለታለን። ከዛ ይሄው ኮንቲኒው እንለዋለን። ከዛ የክሮም ነው የሚጠይቀን ኢንተርኔት አክሰስ ፐርሚሽን እንደዚህ ጋር ይሉናል። ከዛ በኋላ ፐርሚሽን የሚለውን ነክተን እዚህ ጋር ኦን እናደርጋለን። ከዛ ልክ ይሄን ኦን እንዳደረግነው ኦኬ እንለዋለን። አሁን ዳውንሎድ እያደረገ ነው ማለት ነው። ይሄው አፕሊኬሽኑ ዳውንሎድ አድርጓል። ልክ እንትን ስንለው ኢንስቶል የሚል ይመጣልናል። ይሄው ኢንስቶል አደረግነው። ይሄው ኢንስቶል እንዳደረግነው ኦፕን እንለዋለን። ይሄ ቅድም አልሰራም በየተለያዩ ሀገሮች አልሰራም አለ ያላችሁት አፕሊኬሽን የተባለው አፕሊኬሽን ሰራ ማለት ነው። በእውነት የሚገርም አፕሊኬሽን ነው። ስልካችሁን እዚህ ጋር ታስገባላችሁ። እንዴት እንደሚጀምር ከሌሎች ተምራችሁታል። አሁን እስኪ እንሂድ። እንዴት ቅድም ጉግል ፕሌይ ጋር ምን እንዳለን አይታችኋል። አሁን ደግሞ ምን እንደሚለን እናያለን። ልክ እሱ ጋር ስንሄድ ማለት ነው። ይሄ ነው እዚህ ጋር ነው ያገኘነው አይደል? ልክ እንሄዳለን። ልክ ሊንኩን ስንነካው አሁንም እንዴት ነው የሚለን? ቅድም አቫይሌብል አይደለም በእናንተ ካንትሪ ነው ያለው። አሁን ግን ይሄው ምን እንደሚለው እናሳያችኋለን።
አያችሁት አሁን አፕሊኬሽኑ ኢንስቶል ሆኗል YouTube Go የሚለው አፕሊኬሽን ተጠቀምነው ማለት ነው ይሄው YouTube Go የሚለውን አገኘነው ማለት ነው እዚህ ጋር up to down የሚለው ጋር ዳውንሎድ ማድረግ ትችላላችሁ ለማንኛውም ግን ያሁኑ አፕሊኬሽን እዚህ ሊንኩ ጋር አለላችሁ ሌሎችንም እንደዚህ አርጋችሁ መጠቀም ትችላላችሁ ለሌሎች ቪዲዮዎች እንዲሁም ቶሎ እንዲደርሳችሁ ከፈለጋችሁ አሁንም ምናልባት አዲስ ልጆች ካላችሁ YouTube ጋር ጆኒ መልቲፕል ሶሉሽንስ ጋር ብላችሁ ሰርች አድርጋችሁ እዚህ ጋር አለላችሁ ይቺን ንኳት በቀጣይ ጊዜ የደውል ምልክት ይመጣል የደውል ምልክቱን ንኩት እኔ ሁሌ በመለቀበት ጊዜ ቪዲዮ ቀድሞ ይደርሳችኋል ማለት ነው ሰላማችሁ ይብዛ ሁሌም ከክፉ ነገር ይጠብቃችሁ ለኮሜንታችሁ ለሁሉም ነገር ከልብ አመሰግናለሁ ቀጥሉበት ከልብ አመሰግናለሁ መልካም ጊዜ ተመኘው ዮናስ ነበር